በርካታ ከያኒያን በተለያየ አጋጣሚ ከሀገራቸው ርቀው ቆይተው ከቅርብ ጊዜያት ወዲህ ደግሞ እየተመለሱ ነው የሚገኙት። ከነዚህ መካከል ደግሞ ልክ የዛሬ ሳምንት እሁድ ማለዳውን ወደ ሀገራቸው የገቡት ተወዳጆቹ ድምጻውያን ብራኑ ተዘራና መስፍን በቀለ እንደዚሁም ደግሞ ተወዛዋዥና ኪሮግራፈር አብዮት ደመቀ ማለዳውን ልክ የዛሬ ሳምንት እሁድ ማለት ነው በቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የሙያ አጋሮቻቸው በርካታ አድናቂዎቻቸው ተገኝተው ተቀብለዋቸዋል። እኛም ዛሬ እንኳን ደህና መጣችሁ ብለን በእሁድ በተነጋገር ክፍላችን የተወሰነ ቆይታ ልናደርግ እዚህ ያረፉበት ካፒታል ሆቴል እና ስፓ ተገኝተናል። ውስጥ እየጠበቁኝ ነው። አጠር ያለ ቆይታ እናደርጋለን። አብራችሁ ነው። እንኳን ደህና መጣችሁ። ሰላም ነው። ሰላም ነው። ድምጻውያን መስፍን በቀለና ብራኑ ተዘራ እንደዚሁም ደግሞ ኪሮግራፈርና ተወዛዋዥ አብዮት ደመቀ ሁላችሁም ስለመጣችሁ ደስ ብሎናል። እንኳን በደህና መጣችሁ ወደ ሀገራችሁ ብለን እንኳን ደህና ቆያችሁ። ከሀገር ከወጣችሁ ምን ያህል ጊዜ ሆናችሁ? እኛ ያው የቆየንበት 6 7 አመት ነው። ከ25ም ከ30ም አመት በላይ ከሀገራቸው ወጥተው የቆዩ ስላሉ ከነሱ አንጻር እኛ ትንሽ ነው። ነገር ግን ያው የሙያ ሰው፣ የሙዚቃ ሰው፣ የአርት ሰው ከሀገሩ ሲርቅ ይከብደዋል። ሆኖም ግን እዛም በነበርንበት ጊዜ በተቻለን መጠን 2-3 ስራዎች ሰርተናል። እንደዚህ ሀገር እንደ ሀገራችን ቶሎ ቶሎ ባንሰራም በተቻለን መጠን ያው እዛ ባለው ሁኔታ ሰርተናል ማለት ነው። ሀገር ይናፍቃል፣ ጓደኞች ይናፍቃል። እኔ ደግሞ የአርቱ ሰው ነኝ። እዚህ ደግሞ ለአርቱ በጣም የሚመቸው እዚህ ነው። ኤቭሪዴይ ፉል ታይም የምሰራው ስለሆነ ያ ቢሆን ምኞት ነው። ግን ያ ምኞት ተሳክቶ ወደዚህ ስትመጣ ደግሞ እግዚአብሔርን አመሰግናለሁ። በጣም ነው የምናፈቀው፣ የምንጓጓው ሁኔታው ማለት ነው። እዛ ወደዚህ ስንመጣም ደግሞ የተቀበሉን አቀባበል በጣም ደስ የሚል የሚያኮራ፣ በዛ ላይ ሀገር ላይ ሲሆን ደግሞ ደስ የሚል ሁኔታ ነው። ነገር ውስጥ መጥም ይው ልብሳችሁ ላይ ያየው ነው አድዋ የሚለውን ለሚሰማሽ እና ያለው ታሬስ ምሽላው ታውላታው ደግሜ በከበረላታው ታውላታው ኢትዮጵያ ምሽላው። በጣም ከልብና ራሱን ግንባሩን ሰጥቶ የሚወድ ነው አገሩን ከያኔ። ይሄ ደግሞ አገሩን ሳያይ እንዲቆይ ከሆነ በጣም ምን ያህል እንደሚጎዳ እናውቃለን። ሰው ሲወጡ ከልባቸው ድሪዎች አቃም የላ አሁን እኛም የመጣንበት ትልቁ ዓላማ ለአድዋ በዓል ነው። ለዚህ አድዋ በዓል ውስጥ በዓል የጋበዘን የአዲስ አበባ ከተማ ጽፈት ቤት ከንቲባና ላላ ፕሮዳክሽን ነው። አንድ ላይ በመሆን ነው የጋበዙን እና ለዚህ ለትልቅ የአድዋ በዓል ራሱ እዚህ መገኘታችን ለኛ ልዩ ታሪክ ነው። ከሀገር ከመውጣታችሁ በፊት ስለሰራችኋቸው ስራዎች ደግሞ በተወሰነ መልኩ እናውራ። መስፍኔ ነይ በክረምት ብለህ ነው ከህዝብ ጋር የተዋወቅከው። በቆሎ ሸት እየፈለፈል ከሰል ላይ ታስታውሳለህ? ከዛው የሰራችሁ ስራዎች ምንድን ናቸው? የኔ የመጀመሪያ ሲንግል ነይ በክረምት ነው። በዛ ጊዜ የመጀመሪያዎቹም የነጠላ ዜማዎች የተለቀቀበት ነጠላ ዜማ የሚለቀቅበት ጊዜ ነው እና ነይ በክረምት ለኔ ልዩ ቦታ ያለው ዘፈን ነው። የነጠላ ዜማዎችም አሸናፊ ተብዬ በሱ የሀገራም ወርቅ ተሸልሜበታለሁ እና በጣም የምወደው ስራዬ። ከራሴ ጋር የተገናኘ አይደለም ስራው፣ ያው ግን ብዙ ሰው ወዶታል። እኔም ወድጄ ነው የሰራሁት። በለልኝ ካልከኝ እንግዲህ ያው ድካም አለብን። በክረምቱ ረምሌ ናሴ ከኔ ሌላ ልትራሴ እንደ ሌለኝ የሚያሞክሰው የሚነግር ሸረማን ነው እሱ ሲሆን ይነገርሽ ለእኔ ካዘነ ልበሽ መተሽ ላት ገቢ ከክፌ ለምን ይጥፋ ንቅልፌ። ይህን ይመስላል።
በነገራችን ላይ ነይ በክረምትን እንደ ሲንግል ይለቀቁት አልበም እየሰራው ነው ካልበም ውስጥ ነው 97 አካባቢ ይለቀቁት 98 ደግሞ ምን ይለኛል የሚል አልበም ለቅቄ እሱም በብዙ ሰዎች ተወዳጅነትን አትርፎልኛል ከዛ በኋላ ነው ኦማንሽ ደግሞ በ2002 ደመላሽን ጨምሮ የተለያዩ ዘፈኖች በአልበም ደረጃ ሁለት አልበም ነው ያለኝ ላፎንቴን ለረጅም ጊዜያት በጥምረት ስራዎችን ከታደለ ሮባ ጋር ተሰሩ እናውቃለን ከዛ በኋላ በየግላችሁ እንደዚህ ስራዎችን ሰርታችኋል አይደል የአምቡሌን ትዝታስ አውራኝ እኔና ታደለ ሮባ አብረን እየሰራነው ለ12 13 አመት አካባቢ ነው በጥቅሉም አራት ሙሉ አልበም አውጥተናል በጥንድም ደረጃ በኢትዮጵያ ታሪክ አራት ሙሉ አልበም ያወጣ የመጀመሪያው በኢትዮጵያ ታሪክ እኛ ነን እና ብዙ አራት አልበም በጣም ቀላል አይደለም በጥንድ ሆኖ አሁን እንግዲህ አስተባባችን ያለው እዚህ ስንመጣ ጥንድ ሆነን ላፎንቴንን በጥምረት እንደገና በአንድነታው እኛም ስለ አንድነት እየዘፈንን ስለሆነ ያው አብሮነታችን አለኮ ተለያይተን የኑሮም ሁኔታ እኔና እሱ እዛ በሆንበት ሰዓት እሱም እዚህ መስራትን የምዛ መስራት ስላለብን እንጂ እኔና ታደለ ሮባ እንዳል ተለያየንም ያስታውቀውኮ 20 አመቱን መጥቶ በቅርብ ከሁለት አመት በፊት እዛ የሚያምርባችሁን ግን አንድ ላይ ተሰሩ አንድ ለው ላፎንቴን ያው አለባበሳችንም አንድ አይነት ነው ምን ለያየው ድሮ በጸጉር ብቻ ነው ሶራስታ እኔ እንዲህ ስለሆንኩ እንጂ ድምጻችን ሁሉ በእንትን ላይ በምንድነው በስልክ ላይ ተመሳሳይ ነው ለብዙ ሰውም ይሆነው ስለዚህ እኛ ያው አራት አልበምም ቀላል አይደለም እንደውም ኢትዮጵያ ውስጥ ሆነውን እንጂ በኢትዮጵያ ታሪክ ነው በሌላ እንግዲህ በአሜሪካኖች በአውሮፓ እንደዚህ በነጮች በትልቅ ቢሆን ኖሮ አራት ሙሉ አልበም አውጥቶ 13 አመት የቆየ እንደ ታሪክም ይነገራል የለማ በታሪክ ውስጥ ቆይጂ መጀመሪያ ነው ኢትዮጵያ ውስጥ በታሪክ ጥንድ ሆኑ አሉ ማን ሸገኔዎች ጎሳይና አሌክስም አንድ ሰሞን እንደገና አርጂኛ አብሮ አደገ ብለው አንድ ዘፈን ሊኖር ይችላል በጥምረት ሆኖ ግን አራት ሙሉ አልበም 12 13 አመት ሳይለያይ የቆየ አንድ አይነት ሁኔታ ላይ የሆነ እኛ ብቻ ነን እናት ኢትዮጵያ ወድሻለ እናት ኢትዮጵያ ወድሻለ ወትለዛቤ አሰምቷ ያጠፍርክስላ ተበሳጭቷ ዝናርናል በኑ አንግቶታ ያጥቁር አንበሳ ሁሉ በቀለም እንዴት ይጋደላል እንዴት ይጋደላል ተዋደን ተፋቅረን ብንኖር ይሻላል ብንኖር ይሻላል ጥቁር እንዳራዊት የተቆጠረበት የተቆጠረበት አልገባንም ምና ብና ምን አለበት ብና ምን አለበት አብዮት ካሳነሽ ያው እንደሚታወቀው በተለይ የመጀመሪያዎቹ በኢትዮጵያ ታሪክ ውስጥ ተዘዋዦች ተስማቸውና ለናነሳ የምንችላቸው የስክስቷ ንግስት ደስታ ገብሬን ጨምሮ ከዛ በኋላ ግን በቀጥናዎቹ አጋማሽ በኋላ በኢትዮጵያ የውዝዋዜ ታሪክ ውስጥ ስም ካላቸው ተዘዋዦች መካከል አንዱ አንተ ነህና በኢትዮጵያ የውዝዋዜ ታሪክ ውስጥ የራሲን የጎላ ድርሻ አበርክቻለሁ ብለህ ታስባለህ? ከልጅነትም ጀምሮ ስለሆነ የገባሁበት ጻናትና ወጣቶችም ሀገር ፍቅርም ብሔራዊ ቲያትርም ራስ ቲያትርም ማረሚያ ቤትም ሰርቻለሁ ጻናትና ወጣቶችም አሰልጥኛለሁ። የኛ አርት እንግዲህ የኛ ብሔረሰብ እያንዳንዱ ብሔረሰብ ማአት ከሰማና ብሔረሰብ በላይ ነው። በጣም የሚያምር ደስ የሚል አለባበሱ አጫባፉሪ የተለያየ ስለምወደው በጣም ሙዚቃውን ስለማፈቅረው ስትሰራ ስትጥር አሪፍ ደረጃ ትደርሳለ። በቅንነት በታማኝነት በደም ሁሌ ኤቭሪዴይ በመስራት የራሴን አስተዋጽኦ አድርጌያለሁ። ባህሉ እንግዲህ ብዙ ሞር ለዓለም ላይ መታወቅ ብዙ ስራ ይጠብቃል። አዎ የተሰራለ ግን ከዚህ በላይ መሆን አለበት። ቲያትር ቤቶችም በፊት አንድ ሰሞን በእኛ ጊዜ ተጀምሮ ነበር ወደ ጋምቤላም ወደ ፋርም ይሄድን የነሱን ባህል ምናምን እንድናጠና ይደረግ ነበር። አሁን ያ ነገር እኔም እዚህም ይያለው ቆሟል። መንግስቱም በደንብ ትኩረት ባህሉ ላይ ሙዚቃ ላይ ብዙ አላደረገም ነበር። ያው ብዙ ትኩረት ይደረግ የነበረው ፕሬዝዳንት ሲመጣ ታስተውስ እንደሆነ ይሄድም እንቀበለውኛ ነን። እዛ ታይም ላይ ያስፈልጋል ለምን አለባበሳችን አጨፋፈራችን የሚስብ ስለሆነ ከዛ ውጪ ዞር ብሎ አያዩንም ነበር። እነታው ማለት ነው በግላችን ምንቀሳቀሰው ነው በግሌ ነው ክሊፕ ምንሰራው የነበረው ቤቴ ነው ትሬዲንግ ያስደረኩ ምንሰራው እንጂ ትኩረት አልተደረገም። ትኩረት ቢደረግበት የኛ ባል የትኛውም ዓለም ዙሪያ ያለው ኡኡ ነው የሚሉበት። በተደጋጋሚ እየተሰራ ያለው እኮ 10 ብሔረሰብ ተጣራል ከዛ ውጪ አስበው 50% እንኳን አልገባም። ይሄ መሰራት አለበት። ብዙ ተወዛዋጆች በግላቸው ነው እየሰሩት ያሉት
ነው ባላግራይ ሾ ላይ የምታያቸው ምርጥ ስራ ነው የሰሩት ግን እነሱን የሚያቀፋቸው የለም ዞር ብሎ የሚያቸው ለምን የሚሰሩ ስራ ታምር ያስፈልጋል አርት ደግሞ ቲም ወርክ ነው ባሁን ሰዓት ባገራችን ያለው መንፈስ ደስ የሚል አሁን ላይ ኢትዮጵያ ውስጥ እንታዩት ነገር ምን አይነት ስሜት ተጣጣቻለ እናንተ የሚለው ነገር ሲናወራ እግዚአብሔር ይመስገን በጣም ደስ የሚል ነው በፊት ሐሳብን ስትገልጽ እውነታን ስትናገር ያን መንግስት ማደግት ከሆነ የምትታሰርበት ነው የሚደምናየው ነው ያየነው ነው ቤተሰቦቻችንም እናቴንም ያጠውበት መንግስት ነው እውነታው ይሄ በደንብ ነው ፍቱ ይሄን ሰውዬ እግዚአብሔር ስላመጣል እግዚአብሔር ይመስገን የምሬን ነው ዶክተር አብይ አይፈልግም ሀገሩን ማሳደግ እናቱን ስለሚወድ አየ የሰው እናቱን እንዲሞትበት አይፈልግም በቃ ይዙ የምሬን ነው ምን ምን አይነት በቃ ሳይው አንጀቴን ነው ይበላኝ በቃ መልካሙን ሀገሩን ማሳደግ ነው የሚፈልገው ታራ ከዚህ ጋር ምን ተጣላል ይሄን ሰላሳየን እግዚአብሔር ይመስገን መብራን ከመስጋና ይገጥ በእውነት እድሜና ጤና ይስጥ ባለው ለውጥ በጣም ደስተኛ ነኝ አብዮት አንተ በውዝዋዜው ስራ ላይ እንግዲህ ከአሁን ብዙ ስራዎችን እየሰራ መጣህ ከዚህ በኋላ ምን አይነት ነገሮችን ካብዮትን ተጠብቅ በተለይ ደግሞ ኢትዮጵያ ውስጥ በጣም በርካታ ያልተዳሰሱ ብሔረሰቦች ጭፈራዎች አሉና እነዚህን ከመውጣት አንፃር ምን ይጠበቃል ትላለህ የተፈራ አለ ግን ከዚህ በላይ መሆን አለበት እንግዲህ ስለነገር እግዚአብሔር ነው የሚያቀው በአሁን ሰዓት ምሮሮዛ ነው እዛ የውዝዋዜ ትምህርት ቤት ለመክፈት አስባለሁ ያ ደግሞ ማለት ባህላችንን ለነጮች እዛ አሜሪካ ሀገር ለተወለዱ ልጆች ያገራችን ባህል ወሎ ኩናማም ኮንሶም አለባበሱን እያንዳንዱን ለማድረግ ሐሳብ አለኝ በአልበም ደረጃ አላሰብኩም በሲንግል ደረጃ ግን ከ8 ከ9 ወር በፊት ተጀምሮ ያላለቀ በጣም ቆንጆ ስራ ያው ለእኔ ቆንጆ ነው ብዬ ሁሉንም ሰራው ግን ወዳጆቼ አጠገቤ ያሉ ሰዎች በጠቅላላ የወደዱት ስራ ነውና እኔ ከዚህ በፊት ከነበሩኝ ያዘፋፈን አጫዋች ስልት ወጣ ያለ ነው ሲጀመር የሰራ ነው ከኤርትራ ዘፋኝ ሮቤል የሚባል ልጅ አሜሪካ የሚኖር ጎበዝ ልጅ አለ የኢትዮጵያና የኤርትራ መታረቅን ተከትሎ አዲስ ስራ ሰራን በጣም ደስ የሚል ስራ ነው እኔ ኦክታቭ ነገር ነው መሰራው እሱ ልጁ ደግሞ ወረድ ያለ ነው በጣም ደስ ይላል ግን እሱ በአንዳንድ ምክንያት ያው አልተመቻቸለትም ስራው ሌት ሆኗል ተጓጧል እንጂ ወደ 9 ወር አካባቢ ሆኗል ሙዚቃ ቀነብሩ ሁሉ አልቋል አሁን እሱን ስራ እኔ ብቻዬን ሰርቻለሁ በሶስት ቋንቋ በአማርኛ በትግሬኛና በኦሮምኛ ነው ስለ ሰላም ስለ አንድነት ስለ ፍቅር ነው ላፎንቴን በሚለው ጥብረታችሁ ከታደለ ሮባ ጋር በነበራችሁበት ጊዜ የሙዚቃ ስራ ለማቅረብ ወደ ውጪ በመትሄዱበት አጋጣሚ አውሮፕላን ላይ የገጠማችሁ አንድ ለየት ያለ ገጠመኝ እንዳለ እየሰማው ነበር ወደ እንግሊዝ ሀገር ይሄድን እንግዲህ ወደ እንግሊዝ ሀገር ስትሄድ እንትን ላይ ይቀመጣ ያርፋል ግብጽ ላይ ግብጽ አሌክዛንድሪያ እዛ አርፎ ነው ቤንዚን ቀርቶ የሚሄደው ማለት ነው ልክ ቤንዚኑን ቀርቶ እንደተነሳ ትንሽ ይሄድን ማት እንግዲህ ያወራን ይያለ attention passenger attention attention የሚል ነገር ከፓይለቱ ጋር ተሰማና ቀይ ኤግዚቷ ቀይ በራ አየር ላይ እና ከዛ በኋላ በእኛም ደነገጠን በኋላ ጭምብሉ ወረደ ከዛ ኤክሲጅን እሱ ወረደን በቃኛ አፋችን ላይ እናርገው አፍንጫችን ላይ ተዝም አይለኝም እንዲ ነው የተጎራረሰው ድንጋጤ ያለ እና ሮባ ብዙ ጊዜ መጽሐፍ ቅዱስ ያነባል መጽሐፍ ቅዱስ ያነበበ ነው የሚሄደውና ያነበበ እንደ እንትን ነው ይሄ ከሰኞስ ከሰኞ የሰኔ ጎልጎታ አለ እሱን ነው ያነቦና እሱ አንብቦ አሜን ነው እኔ ፍጥነትም ስለነበረኝ አሜን ጋር እንዴት እንደደረስኩ አላውቅም ዝም ብዬ ብቻ እንደ አሜን የሚለውን ያል ድንጋጤ ነበረኝ ያው እንግዲህ አብረን አው በቃ ወዲያው ነው ከሱ ያነበበ ነው ቀምጬ ወዲያው ነው ማንበብ ጀመርኩትና አጠገባችን ያሉት ሰዎች ደነጋግጠዋል ግማሾቹም ይሆኑታታል እንደገና ሆስተሶቹ ደሞ ኦክሲጂን ይዘው ይሄዳሉ እንደገና እንግጭጋጮ ጨመረ እና አሁን አደጋ ስለመጣ ጭስ ነገር ይስማናል ወደ አስገዳጅ ነገር ሆኖ ሮም ልናርፍ ነው ይላል የተነጋገረ እርብትብት ነው አየር ላይ ሆነ እንደ አይነት አጋጣሚ እንደ አሁን እንደዚህ እንደምንስቀው አይደለም ደነጋግጠን ሌላ ሰዎች ሆነና ግን እናስተውሰውላችሁ ሁለታችንም እንግዲህ እግዚአብሔር አገናኝቶና ያው ስንለያይም አንድ ላይ ሆነናል ይሄ አምላክ ጉዳይ ነው በቃ ተፈጸመ ብለን ነው አምላክ እንግዲህ እዛ ላይ ይሄ ሲሆን አይተናናቀም እኔ አይሮፕላን እንደዛ ቡትርፍርፍ ሲል አይቻላቀም
የሆነ ለካ ሳይሮፕላን አደጋ ግዜ ሲመጣ ሌላ ነው ሁድሩፍ ብሎ ይንጠለጠላል ኦክሲጅኑ ምንምና ግራ ገብቶን ነበር ባጋጣሚ ሆኖ እግዚአብሔር የተመሰገነ ይሁን ሮም ላይ እንደምንም ብሎ አረፈ ከዛ አይሮፕላን ውስጥ ግማሹ ተሽራቶ እኛም እንደዛ ወጣን ወደዚህ ሀገር እንድንመጣ ያደረገ አዲስ አበባ ከተማ መስተዳድር ከንቲባ ጽፈት ቤትና ላላ ፕሮዳክሽንን በጣም እናመሰግናለን በተረፈ እዛ ሀገርም በነበርንበት ሰዓት የሸኙን ጓደኞቻችን አሉ በተረፈ ደግሞ መሳፍንት ደግሞ ትልቅ ግብዣ አድርጎልን ነበር የተለየ ሁኔታ በዚህ አጋጣሚ መሳፍንትም እግዚአብሔር ይስጥልላ አደረክልን ግብዣ አለዋል አቻሬም ደግሞ ከኪነት ውጪ በጣም የተለየ ሰው ለሁሉም የኪነት ሰው ግሩም የሆነ በጣም ትልቅ ባህሪ ያለው ለሁላችንም የሚያስፈልግ የጥበብ ወዳጅ ነው እናመሰግናለን የኢትዮጵያን ህዝብ እግዚአብሔር ያክብርልን እግዚአብሔር ይስጥልን እናንተም ደግሞ ኢትዮጵያ ቴሌቪዥን እዚህ መጣችሁ እኛን እንደዚህ አይነቱን የምንፈልገውን ሐሳብ እንድናካፍል ወደ ህዝብ ስላረጋችሁን ከልብ እናመሰግናለን ሙዚቃም ስንጀምር ኢትዮጵያ ቴሌቪዥን በህብረት ትርኢቱ በተለያየ የእንትን ምንድነው የስቱዲዮ ውስጥ እንቀርጻለን ኢትዮጵያ ቴሌቪዥን ለኛ ብቻ ሳይሆን እዚህ ሀገር በኖርንበት ሰዓት ሁላችንም ኢትዮጵያ ቴሌቪዥን ላይ ያልቀረበ የለም አረብ ሀገርም አውሮፓም እዚህም ለኛ መልካም ለተመኙ ሁሉ በጣም ከልብ እናመሰግናለን ለነበረን አጠር ያለ ቆይታ እጅግ በጣም ከልብ አድርጌ ነው የማመሰግነው በቀጣይም በስራዎቻችሁ ዙሪያ እንደዚሁ እየተገናኘን ሰፋ ያለ ጊዜ እንደምናሳልፍ እርግጠኛ ነኝ ለዛሬው ግን እጅግ በጣም ከልብ አድርጌ አመሰግናለሁ ተመልካቾቻችን ቆይታችንን በዚህ መልኩ አጠናቀናል ካፒታል ሆቴልና ስፓ ቀረጻውን እንድናካሄድ ስለፈቀደልን በጣም አድርገን እናመሰግናለን እኔን ደግሞ እንዲህ ዝንጥ ላረገኝ ስማርት ስታይልን በጣም አድርጌ አመሰግናለሁ መልካም ጊዜ
Yeah.